ሰላም ጤና ይስጥልኝ ጎራ ቤተሰቦች፣ እንዴት ናችሁ? ከዚህ በፊት ስለ ኖርፔይ ቪዲዮ ሰርቼላችሁ ነበረ። ኢንተርኔታችሁን ብቻ ሼር በማድረግ ለዚህ ድሮፕ መሳተፍ ትችላላችሁ። እሱ ቪዲዮ ከላያችሁ ዲስክሪፕሽን ላይ ያስቀምጠላችኋለሁ፣ ወይም የዚህ ቪዲዮ መጨረሻ ላይ ኢንድ ስክሪን ላይ ታገኙታላችሁ ማለት ነው። ሶ ጋይስ፣ አሁን በዚህ ቪዲዮ ደግሞ ምንድን ነው ይዘህልን የመጣሁ ካላችሁ፣ ቴሌግራም ቦት አለ። እሱ ቦት ላይ ኖርፔይ ፖይንቶችን መሰብሰብ ትችላላችሁ ማለት ነው። እና በጣምም ብዙ ጥቅም አለው እዚህ ላይ መግባታችሁ ማለት ነው። እንደምታዩት ራሳቸው አፊሊየት ላይም የሚገኝ ነው፣ ኖድዋርስ ይባላል። እንዲሁም ደግሞ እንደዚህ እንደምታዩት ኖርፔይ በኦክቶበር 28 ላይ ፋይት ፎር ሂውማኒቲ ዛፖናስ ብለው ፖስት ያደረጉት ፖስታቸው ላይ እንደምትመለከቱ ስለ ኖድዋርስ ፖስት አድርገዋል ማለት ነው። እና ብዙ አክቲቪቲዎች አሏቸው አብረው ሼር አድርገው እየሰሩት የሚገኘው ማለት ነው። ሶ እዚህ ኖድ ፖይንቶችን መሰብሰብ ትችላላችሁ እዚህ ቴሌግራም ቦት ላይ ማለት ነው። ኦኬ ሶ ቴሌግራም ቦት ላይ መግባት የምትችሉበትን ሊንክ ዲስክሪፕሽን ላይ ያስቀምጥላችኋለሁ፣ መግባት ትችላላችሁ። ከዛ እንደምትመለከቱት ወደዚህ ነው የሚወስዳችሁ ማለት ነው። እዚህ ጋር ሲወስዳችሁ ጆይን ግሩፕ የምትለዋን ክሊክ ነው የምታደርጉት። የዚህ ጊዜ ላይ ልክ አሁን እዚህ ጋር ጆይን ሳደርግ እንደምታዩት አዲስ ኮድ ለእኔ ይላክልኛል ማለት ነው እዚህ ጋር ከታች። ስለዚህ እሱን እንጠብቃለን። እሱን ኮድ ልክ እዚህ ጋር እንደሚላኩት ቁጥሮች ሲላክ ለእኔ ተብሎ ልክ እዚህ ጋር እንደምታዩት ማለት ነው ማስገባት ይኖርብኛል። ለዚያ ሰው አይደለህም በሚል ምን ሊያደርጉኝ ይችላሉ? ኪካውት ሊያደርጉኝ ይችላሉ። ሰው እንደምትመለከቱት ልክ እንደዚህ ምን አረጋለሁ? ኮድ አስገባና ሴንድ አረገዋለሁ ማለት ነው። ሰው በዚህ መልኩ ነው ጆይን የምታደርጉ። ዝም ብላችሁ ጆይን ብላችሁ እንዳትተው። ልክ እንዲህ ኮድ ሲላክ አሁን እንዳያችሁ ስለእኔ እንደተላከው ስትገቡ ውስጡ ላይ ምን አድርጉ ማለት ነው ክሊክ አድርጉት ማለት ነው። ከዛ በመቀጠል ይህንን ጆይን ካደረጋችሁ በኋላ እዚህ ጋር ኖድ ዋርስ የሚለው 81,000 ሰው ብቻ ነው ያለው። በጣም ትንሽ ሰው ነው ያለው። ሰው በጊዜ ጆይን አድርጉት። እዚህ ጋር ስታርት ትላላችሁ። የዚህኛውንም የቦቱንም ማለት ነው ሊንክ አስቀምጥላችኋለሁ፣ ግን ስቴፑን በስነስርዓት ተከተሉ ማለት ነው። አለዚያ ቦት ናችሁ ወይም ሰው አይደላችሁ ልትባሉ ስለምችሉ ማለት ነው። ሰው እዚህ ጋር ስታርት የምትለዋን ክሊክ አድርጉ ማለት ነው። ከዛ የዚህ ጊዜ ላይ እንደምትመለከቱት ፕሌይ ጌም ይላችኋል። ሶ ፕሌይ ጌም ታደርጋላችሁ፣ ላውንች ትሉታላችሁ። የቴሌግራም ኤርድሮፕ ላይ እንደለመዳችሁት አይነት ካራክተር ነው ያለው ማለት ነው እዚህ ጋር። ሶ የዚህ ጊዜ እንደምትመለከቱት ልክ ለሌሎቹ ቴሌግራም ቦት ላይ እንደለመዳችሁት ማለት ነው ምን ያደርጋል? ዴይሊ የዋር ኮይኖቹን መሰብሰብ የምችሉበት እንደዚህ አይነት ኦፕሽን አለው። ሶ ዴይሊ ሎጊን አድርጉ ማለት ነው፣ ሚስ አታርጉ። አለበለዚያ ዶክተር ኤክስ ላይ ምናምን እንደምታውቁት ስላሽንግ ምናምን ይጀምራሉ፣ ወይም የሰበሰባችሁትን ፖይንቶች ወደ መቀነስ ምናምን ሊገቡ ይችላሉ። ሶ እነዚህ ነገሮች ሚስ አታርጓቸው፣ ዴይሊ እየገባችሁ ክሌም አድርጉ ማለት ነው። አሁን ዛሬ ዴይ ዋን ነው ለምሳሌ፣ ሰው እኔ ክሌም ላለው ማለት ነው። ኦኬ ሶ የዚህኔ እንደምትመለከቱት ኮይን ሰጠኝ 50 ኮይን ማለት ነው። ግልጽ ነው። ሶ በዚህ መልኩ በየቀኑ እየገባችሁ ሰብስቡ። ከዛ ባለፈ ደግሞ እንደምታዩት እዚህ ጋር ኖድ ፔይ መሰብሰብ የምችሉበት ፖይንት አላችሁ ማለት ነው እዚህ ጋር። ሶ ጓደኞቻችሁን ግሩፖች ካሏችሁ ወይም ዩቱበሮች ከሆናችሁ ምናምን ምናልባት ይህን ነገር ካልሰማችሁ ወይም ካላያችሁ ይህንን አድቫንቴጅ ተጠቅማችሁ ደግሞ ኖድ ፔይ መጨመር ትችላላችሁ ማለት ነው። እዚህ ጋር ኢንቫይት አድርጉና ግሩፓችሁ ላይ ያለን ሰው ወይም ጓደኞቻችሁን ኢንቫይት አድርጉ ማለት ነው። ከዛ ደግሞ እዚህ ጋር ጊፍት መላክ ትችላላችሁ ማለት ነው። እንደገና ደግሞ እዚህ ጋር ፕሮፋይል የሚለው ጋር መታችሁ ክሊክ ስታደርጉ እንደምትመለከቱት ሊንክድ አካውንት የሚለው ጋር ሶስት ነገሮች አሉ። እነዚህን ሶስት ነገሮች ማለት ነው ግዴታ ምን ማድረግ ይኖርባቸዋል ማለት ነው፣ ሊንክ ማድረግ ይኖርባቸዋል። አለበለዚያ እዚህ ጋር ያሉትን ታስኮች መስራት ስለማትችሉ ማለት ነው። እዚህ ጋር ሊንክ ሳደርግ ሪከርድ ያደረግኩላችሁ መስሎኝ ነበር፣ ግን ሶሪ ሪከርደሩ የሆነ መሀል ላይ ተቋርጦብኛል። አዶን ዋይ ኤኒዌይስ፣ እዚህ ጋር ስክሪኑ ላይ እንደምታዩት ግን እዚህ ጋር ኮኔክት የምትለውን ስትነኩ የሚያመጣላችሁ ፔጅ አለ። እሱ ጋር የትዊተራችሁን ኢሜይልና ፓስወርድ አስገብቶ ሎጊን ማለት ነው። ከዛ ኮኔክት ያደርግላቸዋል። የዛኔ ቦቱ ላይ እዚህ ጋር ከታች እንደምታዩት ኮንግራጁሌሽን ሰክሰስፉል ኤክስ አካውንትን ኮኔክት ስላደረግክ ብሎ እንደዚህ ይመጣላቸዋል። ከዛ በኋላ እዚሽ ጋር ፓፕ የምታደረግ ነገር አለች፣ ክሌም እንድታደርጉ ማለት ነው ሪወርዷል። እሷን ክሊክ ማድረግ ነው ጋይስ። ሶ ከዛ አሁን ግን እሱን ስለተቋረጠብኝ አንዱን ሌላውን ቢያንስ ኮኔክት አድርጌ ላሳያችሁ። ለምሳሌ እዚህ ጋር ኖድፔ አካውንትን ኮኔክት አድርጌ ይላል። ሶ ጋይስ እዚህ ጋር ምታችሁ ኮኔክት የምትለዋን ክሊክ ማድረግ ነው። የዚህኔ እንደምትመለከቱት ኖድፔ አካውንታችሁ ላይ ሎጊን እንድታደረጉ እንደዚህ ፔጅ ያመጣላቸዋል ማለት ነው። ሶ እዚህ ጋር ዩዘር ኔማችሁን እንደገና ደግሞ እዚህ ጋር ፓስወርዳችሁን አስገቡ፣ ኖድፔይን ክሬት ያደረጋችሁበትን ማለት ነው። ሶ እዚህ ጋቺ እኔ ፓስወርድ እንደዚህ እና ዩዘርኔሙን ካስገባው በኋላ እንደምታዩት እዚህ ጋር አክሰስ የምትለው እንደዚህ ራይት መሆኗን እርግጠኛ ሆኑ። ሎድ አድርጎ ከጨረሰ በኋላ ከዛ አክሰስ ማይ አካውንት የሚለውን ክሊክ አድርጉ ማለት ነው። የዚህኔ እንደምትመለከቱት ወደ ኖድዋርስ እንደዚህ ይገባላችኋል ማለት ነው።
ከዛ እቺን ኤክስ አርጉ ማለት ነው። ኦልሬዲ እኛ አካውንት ስላለን ማለት ነው። ሶ እዚሽ ጋር እንደዚህ እነዚህ ነገሮች ወደ ታች ታወርዱና አክሰፕት በሉት ማለት ነው። ሶ የዚህኔ አሁን ድጋሚ ሎጊን ያደርግና እንደዚህ እንደምታዩት ከዛ ክሌም የምትለዋ ትመጣለች። ቅድም ትዊተር ኮኔክት ሲደረግ እንዲ ያለ ያልኳችሁ ይሄ እቺ ነች የምትመጣው። ሶ እዚሽ ጋር መታችሁ እቺን ክሌም በሏት ማለት ነው። ሶ እንደምታዩት ይህንንም ሪሲቭ አደረግን። አሁን ፕሮፋይል የሚለው ጋር ስገባ እንደምታዩት ምን ቀረ ማለት ነው? ዲስኮርድን ብቻ ማገናኘት ማለት ነው። ኖድ ፔይም ኮኔክትድ ሆኗል ማለት ነው። ኦራይት ሶ ጋይስ እነዚህ ሶስቱ ነገሮች ጨርሶ አሁን ይህንንም ኮኔክት ሳደርግ ተመሳሳይ ፕሮሰስ ነው። ጊዜ ከምንገል እንተወና እኔ ኮኔክት አደርጋለሁ በኋላ። እናንተ ይህንንም ኮኔክት አድርጉ ማለት ነው። ዲስኮርድ አካውንት ትዊተር ይኖራችሁ ብያለሁ ሁሌ። እኔ ቤተሰብ ከሆናችሁ ታውቃላችሁ፣ አዲስ ከሆናችሁ ደግሞ ሁሌ ትዊተር እና ዲስኮርድ ይኖራችሁ ማለት ነው፣ ኤርድሮፖች ላይ መሳተፍ የምትፈልጉ ከሆነ። ሶ አሁን ላይ በመቀጠል እነዚህን ታስኮች መስራት እችላለሁ ማለት ነው። ቅድም ቴሌግራም ጆይን አድርጌያለሁ። አሁን ደግሞ እዚህ ጋር ጎ ብዬ ፖይንቱ መሰብሰብ እችላለሁ። እንደገና ደግሞ ትዊተር አሁን ኮኔክት አድርገናል። ሶ እቺንም ጎ ብዬ መስራት እችላለሁ። እንዲህ እያደረጋችሁ ደግሞ ሌሎችንም ፖይንቶች ሰብስቡ። ከዛ አሁን ኖድ ፔይ ፖይንት ሎድ ሲያደርግ በኋላ 100 ስላገኘው እዚህ ጋር አገኛለሁ በቦቱ ላይም ማለት ነው። እሺ ሶ እንደዚህ ነው ማለት ነው። በጣም ኢምፖርታንት ነገር ነው ይሄ። አፊሊየት ነው፣ ከኖድ ፔይ ጋር አብሮ የሚሰሩ ናቸው። ሶ በዚህ የ ሰው መሆናችሁንም ቬሪፋይ ሊያደርጉበት ስለሚችሉ አብረው እስከሰሩ ድረስ ጆይን ማድረግ አይከፋም ማለት ነው። ይህን ተቀላቅላችሁ ስሩ ማለት ነው። እንደገና እዚህ ጋር ደግሞ ኖቲፊኬሽን የሚለው ጋር ስትመጡ እንደምታዩት እንደዚህ ሎድ አድርጎ ሲጨርስ ያሳያችኋል ማለት ነው። እስካሁን የሰራችሁትን አክቲቪቲዎች ምን ምንድን ናቸው፣ ምን ሪዋርዶች አገኛችሁ የሚሉትን፣ እንደገና ሂውማኒቲ ፖይንት ላይ ምን አገኛችሁ የሚለው እንደዚህ አመጥቶ ያሳያችኋል ማለት ነው። ሶ እስካሁን እንደምታዩት 5 ፖይንት አግኝቻለሁ። ሰክሰስፉሊ ደግሞ ሎጊን ስላደረኩ ኤክስ አካውንቴን 100 ዋር ኮይን አግኝቻለሁ። ኖድ ፔይን ደግሞ 100 አግኝቻለሁ ማለት ኖድ ፔይን ስላገናኘው ማለት ነው። ኦኬ ሶ አሁን ሞር አካውንቴ ሲኪርድ ነው ማለት ነው። በፊት ላይ በቴሌግራም ገጻችን ላይ ወይም ቻናላችን ላይ ለቅቄላቸዋለሁ ኖድ ፔይ ሰው መሆናችሁን ፕሩፍ የምታደረጉበትን ባች ክሌም ዴት እንደምታደረጉ ማድረግ እንዳለባችሁ እዛ ላይ አውርቼላችኋለሁ። ቴሌግራም ቻናል ጆይን ብታደረጉ አሪፍ ነው። ቪዲዮ እስከምሰራ አንዳንዴ ሌት ስለሚሆን ኤዲት ማድረጉ ምናም የመሳሰለ ነገር ፈጠን ያለ ነገር ቴሌግራም ቻናል ላይ ስለሚኖር ሊንኩን ዲስክሪፕሽን ላይ ያለ ተቀላቀሉ ማለት ነው። ኦኬ ሶ ከዚህ በመቀጠል ሌላ ነገር በቃ ፍሬንዶች ነው። ፍሬንዶችን ምን ታደርጋላችሁ ማለት ነው፣ ከፈለጋችሁ ቅድም እንዳልኳችሁ ጊፍት መስጠት ትችላላችሁ። እንደገና ደግሞ ኖድ ፔይ ፖይንቶችን ምን ማድረግ ትችላላችሁ፣ መሰብሰብ ትችላላችሁ። 5 ፍሬንዶችን እየጋበዛችሁ ማለት ነው። ሶ በዚህም በቴሌግራም ምን ማድረግ ትችላላችሁ ማለት ነው፣ መሰብሰብ ትችላላችሁ ደግሞ ኖድ ፔዮችን ማለት ነው። ከዛ በተቻላችሁ መጠን ይህንን ምን አድርጉ ማለት ነው፣ ፖይንት እየሰበሰባችሁ ይህንን ሌቭላችሁ ሂውማኒቲ ሜተሩን አሳድጉ ማለት ነው። አሁን ይሄ ከ5% ከፍ ይላል፣ ምክንያቱም እዚህ ጋር አንዱን ታስክ ስለጨረሱ። ሶ ይህንንም ከሞ ኮኔክት አደርጋለሁ፣ እሱንም ሳደርግ ይጨምርልኛል። እያደረግት የሚሰጣችሁን ታስኮች እየሰራችሁ ሌቭላችሁን አሳድጉ። እና ደግሞ ቅድምም እንዳሳየዋችሁ ዴይሊ ሎጊን አድርጉ። እሺ ዴይሊ እየገባችሁ ፖይንት ሰብስቡ፣ አለዚያ ያገኛችሁትን ፖይንት ስላሽ ስለሚያደርገውም ስለሚቀንስባችሁ ማለት ነው። እሺ ጋይስ ሶ ይህን ነው የሚመስለው። አይ ሆፕ ግልጽ እንደሆነላችሁ፣ ምንም የሚከብድ ነገር የለውም። ስቴፑን ግን በስነስርዓት ተከተሉ። ስለተከታተላችሁኝ በጣም አድርጌ ነው የማመሰግነው። እንደዚህ አይነት ጥሩ ጥሩ ነገሮች ሲኖሩ ስለቀላችሁ እንዲደርሳችሁ ላይክ፣ ኮመንት፣ ሰብስክራይብ እያደረጋችሁ የደውሎ ምልክት አብሮ ሰው ኖቲፊኬሽን እንዲደርሳችሁ ዩቱብም ቪዲዮዎች ስለቅ ፊት ለፊታችሁ ላይ እንዲያመጣላችሁ ማለት ነው ጋይስ። ሶ በጣም አድርጌ በድጋሚ እያመሰገንኩ በሌላ ቆንጆ ቪዲዮ መልሰን እስከምንገናኝ ድረስ ቻው።